بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الكريم، صلوات الله ربي وسلامه عليه وعلى آله وصحبه أجمعين. وبعد، السلام عليكم ورحمة الله وبركاته. ودي تكبرات عندهم يتوددات ودحاني تيوب بتسابوش. سلام سلام بيالله عندمنا الله شو በያላችሁ በት ያላህ ሰላም እና እዝነት በእናንተ ላይ ይስፈን። እነሆ አንድ ሐዲስ ላንድ ቀን አጫጭር ስለሆኑ ሁላችንም ልንሐፍዘው የሚገባና የሚጠቅሙን ሐዲሶች ናቸው። ቁጥየ ረሂም የዛሬ ርዕሳችን የሚሆነው ስለ ተራሂምን መቁረጥ በሸሪዓ ህክሙ ምንድነው የሚለውን የምናይ ይሆናል። عن جابر بن مطعم رضي الله عنه أنه سمع النبي صلى الله عليه وسلم يقول لا يدخل الجنة من قطع الرحم رواه البخاري ومسلم. جابر بزغبوت حديث لا يا الله ملائكتنا صلى الله عليه وسلم اندزي سيلو سمعت الله يلالو صلة الرحم يقرط جنتنا يغوام كبار نجر ምን አክል ትልቅ ነገር እንደሆነ ነው የሚያስተምረን። ስለ ተራሂምን የቆረጠ ጀነትን አይገባም አሉ ረሱል ሰለላሁ ዐለይሂ ወሰለም። ስንቶቻችን አለን ከወላጆቻችን ተለያይተን የምንኖር፣ በንብረት ምክንያት ዘመድ ከዘመዶቻችን ተቋርጠን የምንኖር፣ እንዲሁም ከእህት ወንድሞቻችን ተለያይተን የምንኖር። እሱም እኮ በአኺራ ጉዳይም አይደለም የምንቆራረጠው፣ ተቆራርተን የምንኖረው በአዱኛ ምክንያት። ሱብሃንአላህ። ታዲያ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ስለ ተራሂምን የቆረጠ ጀነት አይገባም አሉ። ሙእሚን ትልቅ ሀደፉ ጀነት ነው። በዚች ምድር ላይ የተፈጠርንበት ዓላማ አላህን በብቸኝነት አምልከን ጀነት የመግባት ነው። ከዚህ ውጪ ለኛ ሀደፍ ሌላ ነገር ምንም ነገር የለም። ዱንያ ምንም ነገር ቢሆን ምንም ነገር ብንታገላት ተተናት የምንሄድ ነገር ነው። ታዲያ ስለ ተራሂም መቁረጥ በጣም ትልቅ አደጋ ነው። ረሂም የሚለው ከአላህ ሱብሃነሁ ወተዓላ ስሞች መካከል አንዱ ከሆነ ከዛ የመጣ ነው። ታዲያ ስለ ተራሂም በጣም ከባድ ነው። ስለ ተራሂም ረሱል ሰለላሁ ዐለይሂ ወሰለም በሌላ ሀዲስ እንደጠየቀች ዝምድና ለአላህ አላህን ምን ሰጠኸኝ ለኔ ብላ የጠየቀች ጊዜ አንቺን የቆረጠችው እንዲቆርጥለት አትፈልጊም ወይ አላት። እንዴታ የአላህ ብላ ባለች ጊዜ አላህ አንቺን የቆረጠ ቆርጨዋለሁኝ ወይ ከእዝነት ያራኩት እንደማለት። ታዲያ ይሄ ትልቅ ከባድ ነገር ነው። በዚህም ሀዲስም የምናየው ስለ ተራሂም የቆረጠ ጀነት እንዳይገባ ነው። ታዲያ ጀነት እንዳንገባ ከሚያደርገን ነገር ሁላችንም ልንጠነቀቅ ይገባል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌላ ሀዲስ ስለ ተራሂምን መቀጠል ማለት የሚቀጥልህን መቀጠል ሳይሆን የቆረጠልህንን አንተ ዳግም የምትቀጥለው ነው። ስለዚህ ሁላችንም ስለ ተራሂምን ተቆራርጠን የተለያየን ሰዎች ይሄ ሀዲስ ለሁላችንም ይገባልና ዝምድና ልንቀጥል ይገባል። ስለ ተራሂማችንን ልንቀጥለው ይገባል። የአዱኛ ነገር ስለ ተራሂማችንን ሊቆርጠን አይገባም እላቸዋለሁኝ። ይሄንን ሁላችሁም ሀፍዙት፣ ሁላችንም እንጠቀምበት። ለራሳችን ብቻ ሳይሆን ሼር አርግተን ለሌላ ሰዎችም እንዲጠቀሙ እናድርግ። ሁላቸውም ወዳጆቻችን ጀነት እንዲገቡ እንፈልጋለን። ከጀነት ማንም እንዲርቅ አንፈልግም። ስለዚህ የጀነት ጸጋ ሁላችንም እንደምናጎናጽፍ ይሄንን ነገር ለሁሉም ማቅረብ አለብን እላቸዋለሁኝ። ሰላም አለይኩም።